ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? በሜሮን ጌትነት ጉዳይ አንድ ሀቅ የተዛቡ ሀቆች ስላሉ እና ይሄን ደግሞ በተለይ እነዚህ እናጋልጣለን እና ይሄ ፌክ የሆኑ ነገሮችን ህዝቡ እንዲያቀና አረጋለን የሚሉ ሰዎች አድሬስ ያረጉት ስላላየን ይሄንን ነገር ለህዝቡ ለማሳወቅና ትክክለኛው መረጃ እንድታገኙ ለማለት ነው ይሄንን የሰራ ነው። በቅርቡ ለመስቀል በዓል 2-3 ስንኝ ገጥማ ተብሎ ይሄ ስንኝ ደግሞ በጣም በብዙ በተለይ ደግሞ በዛኛው ወገን ባሉ ጽንፈኛ አክራሪ ኦሮሞ ፖለቲከኞች የስድብናዳ እና የማንቋሸሽ ስራ እየተሰራባት ያለችው ሜሮን ጌትነት የሷን ነገር ነው አሁን ለማወቅ ነው ለማሳወቅ ነው የፈለግነው። ሀገር በውር ድንበር በጭፍን ሲመራ መንገዱ እንዲታየን እስኪያብሩ ደመራ የሚል ጽሑፍ እንደጻፈች ተደርጎ የወጣ እንትን አለ። አሁን ይህ ሜሮን ጌትነት የሚለው የፌስቡክ ፔጅ ወደ 261000 በላይ ተከታዮች ሲኖሩት December 26, 2011 እንደተፈጠረ የፌስቡክ ትራንስፓረንሲው እዚሁ ፊልፊ ኩልጭ አርጎ ያሳየናል። እና አሁን ስለ ሜሮን አንድ የሚታወቀው ሀቅ እውነተኛ የኦፊሻል የሆነ የኢንስታግራም ፔጅ አላት። ይህ የኢንስታግራም ፔጅዋ እዛው ላይ ፌስቡክ አካውንቷ ሜሮን ጌትነት የሚባል እንደሆነና ጌትነት በGETNET ሳይሆን ሜሮን GHETNET እንደሆነ እዚ ላይ ያው እንትኑን ለማለት ነው እንትን ያለው ያሳያል ይገልጻል። ከዛም በላይ ደግሞ የዛሬ ስንት ማለት ነው ወደ 16 ሳምንት በፊት ኡነተኛ የኔ የፌስቡክ ፔጅ የፌስቡክ አካውንት ይህ ብቻ ነው ፔጅ ሳይሆን አካውንት ፐርሰናል አካውንቴ ይህ ነው this is the only facebook account that i own ሜሮን ጌትነት በGH ብሎ በሚጀምር here is the link ብላ ሊንኩን አስቀምጣለች። ይሄንን እንግዲህ ኢንስታግራም ተጠቀሙ ሰዎች ልታረጋግጡ ትችላላችሁ። ይሄን ሊንክ ኮፒ ብላችሁ ፔስት ስታረጉ ይሄን ፔጅ ታገኛላችሁ ይሄን አካውንቷን ታገኛላችሁ። ይሄ አካውንቷ በኖቬምበር 2008 እንደ ፈረንጆች አቆጣጠር ያ ማለት ከ11 አመት በፊት እንደ ተፈጠረ እንደ ተከፈተ ያሳያል። ይሄ ፔጅ የተባለው እንግዲህ ይሄ ግጥሟን የለጠፈው ፔጅ በ2014 ኦልሞስት 5 አመቱ ነው። ይሄ ደግሞ 11 አመቱ ነው ከተከፈተ። ይሄ ፔጅዋ ሴፕቴምበር 23 የዛሬ 6 ቀን 7 ቀን ይሄን ለጠፋ ነበር። ለአመት በዓል ሰሞንም እንኳን አደረሳችሁ መልእክትም አርጋለች። አንዳንድ ግጥሞችን እዚህ ላይ ያለውን ኢንስታግራም ፔጅዋ ላይም የምናየው ሲሆን ይሄኛውን ተመሳሳይ የሆነውን በተመሳሳይ ቀን ከ6 ቀን በፊት የነበረውን እዛው ላይም በተመሳሳይ መልእክትና ፎቶ ታወጣዋለች። እንደዚህ ያረጋግጥ ትላለች እና ይህ ትክክለኛ ፔጅዋ አይደለም። ይህን ሜሮን አልጻፈችው። እዚህ እንግዲህ ሴፕቴምበር ላይ ለመስቀል ስለመስቀል የጻፈችው ነገር ምንም የለም። ለአመት በዓል ስለ አዲሱ አመት ያለቻቸው ነገሮች አሉ እንኳን አደረሳችሁ የሚሉ መልእክቶች ጽፋለች። ግን ይህን አሁን እነዚህን ሁለት ስንኝ መስመሮች ለመስቀል ተብሎ የተደረጉት የተጻፈውንትን አንደኛ ስሟም የለበትም የለም ውሸት ነው። ይቀጥል ይህ ፎቶ እዚህ ላይ የተጠቀመው ፎቶ በዚህ ሜሮን ጌትነት የሚለው ፔጅ የሚዘውረው ሰው የመስቀል ፎቶ ይመስላል ለሚያየው ሰው። ግን ዋና ኦፊሻል የሆነው የኢንስታግራም ፔጅዋ ላይ ወደ ታች ብትወርዱ ይሄንኑ ፎቶ ታገኙታላችሁ። ይህ ፎቶ ጃንዋሪ 20 በፈረንጆች አቆጣጠር ለጥምቀት ከ36 ሳምንት በፊት ለጥምቀት የተነሳችው ፎቶ ነው። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ሁሉ ብላ መልእክት ያስተላለፈችበት ፎቶዋን ይሄን ፎቶዋን ተጠቅሞ ነው ይሄ ሰው ይሄንን ያስተላለፈው ማለት ነው። አሁን ችግሩ እንግዲህ ምን ያህል ሰው ወደ 26000 ሰው ላይክም ሪአክት እንዳረገበትና ወደ 2000 ሰው በላይ ሼር አርጎታል። በዛ ምክንያት እንግዲህ እንት ሰው
እንግዲህ ዶክተር አብይ ነው ወይ በጭፍን በጨለማ ሚመራን ብለሽ የምትዩ ብለው የሰደቧታሉ። ከዛ ሁሉ በላይ ደግሞ አስከፊው ግርማ ጉተማ የተባለው ሰውዬ አሁን ይሄንን አጥፍቶታል። ግን እንግዲህ አጥፍቶትም ይቅርታም አልጠየቀበትም። ስለዚህ ማጥፋትና ይቅርታ መጠየቅ የተለያዩ ነገሮች ናቸው። እንግዲህ አሳፋሪ ነገር ስለሆነ አጥፍቶታል፣ ግን ይቅርታ አልጠየቀበትም። ይቅርታ እንዳልጠየቀበት እንግዲህ የምታቁት እዚሁ ጋር ስለሷ ተመሳሳይ ነገሮችን ስለሱ ሳይሆን እነዚህን ነገሮች ብለሻል ብሎ አንድ ሰውዬ ጠይቆት ነበር። ማለት አንተ እነዚህን ነገሮች ጨዋነት የጎደለው እዚህ ጋር እንግዲህ ሜሮን ጌትነት የኔ ትውልድ የሴት ፈርጥ ነች ብዬ የማስባት ልጅ ነበረች። በአካዳሚ አዲስ አበባ ዩኒቨርሲቲ 3 ሲኒየር ነበረች ካልተሳሳትኩናም ብሎ ዛሬ ያስተላለፈችው መልእክት ግን እጅግ አስከፍቶኛል ይላል። የሷ እንዳልሆነ እንግዲህ እያሳየናችሁ ነው። እሷ እንዳላለችው የሷ ፔጅ እንዳልሆነ እሷ ማታቀው ነገር እንደሆነ እያሳየናችሁ ነው። አስከፍቶኛል ብሎ በዚህ ጉዳይ ላይ ቆየት ብዬ አስተያየት መስጠቴ አይቀርም ብሎ በእውቀቱ ሲዩ ምናን ይላል። እና ምን ብሎ አንዱ ሰውዬ ጋዲሳ ሆማ የሚባል ሰውዬ ጨዋነት የጎደለውን የመጀመሪያውን ፖስት አንሳ፣ ከዚያ ሐሳብህን ከስድብ ነፃ በሆነ ሁኔታ አቅርብ ብሎ ሲለው ማንሳቱን አንስቷል። ያ ቀደም ያሳየናችሁ ድጋሚ ያሳያችኋለሁ። ግን ምን ይለዋል? ጨዋ የሚለውን ያስቴር አወቀን አዲሱን ሙዚቃ እያዳመጥኩ ያለበት ሁኔታ ነው ያለው ብሎ የሹፈት መልስ እንግዲህ ይሰጠዋል። ይህ ሰውዬ ቅርታም አልጠየቀም። ያለው ነገር ይህ ነው። ከሁለት ዓመት በፊት የፖለቲካ እስረኞች እንትናቸው ላይ እንግዲህ ያው ለማለት የፈለገው ይገባችኋል፣ ብልግና መናገር አያስፈልግም እዚህ ላይ ኮዳ የሚያንጠለጥሉ ጨካኝ የወያኔ የደህንነት ካድሬዎችን እንትን ሲጠቡ የነበሩ እንስት የአማርኛ ቋንቋ ገጣሚያን እንግዲህ ለሴቶች ያለውን ዝቅተኛ አስተሳሰብ የሚያሳይ ነው፣ ቆሻሻ አስተሳሰቡን የሚያሳይ ነው። እንትን የሚጠቡ እንግዲህ ምን ያህል ብልግና የተሞላበት እንደሆነ ሁላችሁም ያያችሁትም አይታችሁታል፣ ያላያችሁትም እንግዲህ እንድታውቁት ነው። እና ይህን ጥያቄ እባክህ በእውቀቱ መልስልኝ ምናምን ብሎ እንዳልናችሁ አጥፍቷል፣ ግን ይቅርታ አልጠየቀም። እንግዲህ የለጠፈው ደግሞ ይሄኛውን የውሸቱን የሜሮን ጌትነትን ገጽ ነው። ባላለችው ጉዳይ ነው የሰደባት፣ ያብጠለጠላት፣ ያልተገባ ስድብ የሰደባት። አሁን እዚህ ጋር የወያኔ ካድሬዎችን እንትን ነበረች ብሎ ቢላትም የዛሬ እንግዲህ ስንት ጊዜ ማለት ነው 2014 ላይ ዛሬ 5 ዓመት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በህወሓት የተዘወረ ኢትዮጵያን በሚመራበት ሰዓት የዛኔ ዳንኤል ብርሃኔ ዛሬ ተቃዋሚ ነው የዛኔ ካድሬ ነበር። እና ምን ብሎ ጽፏል እዚህ ላይ እንግዲህ አምስት ግጥም ነው ይሄ እሷ የገጠመችው ግጥም ነው። 5ኛ ደቂቃ 554ኛው ደቂቃ ላይ ይላል እንደ ሄድክበትም ሀገር ረፍት የሌላቸው ያንተን ችግር አዳማጭ ክቡር ሚኒስትር ናቸው የሚል ሀረግ ስለማን ነው ብሎ ሊያስተኩስ የፈለገበት አይነት ለጥፎ ነበር። የዛሬ እንግዲህ 5 ዓመት ማለት ነው። የዛኔ እንግዲህ አስቡት። ከዛ እንግዲህ ዳንኤል ሁሉ እንትን ሲላት እንግዲህ ከካድሬ ጋር ግንኙነት እንደሌላት የሚያሳይ ነገር። ከዛም በላይ ደግሞ ጃዋር መሐመድ በ2016 ከ3 ዓመት በፊት ሀርት ሬንቺንግ ፖኤም ባይ ሜሮን ጌትነት dedicated to refugees who perished in Mediterranean Sea Mediterranean ባህር ውስጥ ሰጥመው ስለቀሩ ኢትዮጵያውያን ስደተኞች የገጠመችው ግጥም ነበርና እጅግ ልብ ሰባሪ ብሎ አወድሶ ሁሉ አውጥቷት ነበር። አሁን ከዚህ ምትረዱት ምንድነው? ጃዋርም አብጠልጥሏታል እንዴት እንዲጽፋለች ብሎ እንግዲህ ባልጻፈችው ነገር ማለት ነው። አሁን ልዩነቱ መታቁት ሜሮን እንዳለች ነች፣ ገጣሚ ነች። በፊትም መንግስትም ይሁን ምንም የተሰማተን የህዝቡን ሮሮ ትናገራለች፣ አሁንም ትናገራለች። ልዩነቱ በፊት ጃዋር ተቃዋሚ ነበር፣ አሁን ካድሬ ነው። በፊት ዳንኤል ብርሃኔ ካድሬ ነበር፣ አሁን ተቃዋሚ ነው። እነሱ ናቸው በነገራችን ላይ ቦታ የተቀያየሩት እንጂ ሜሮን አይደለች። ሜሮን እንዳለች ነው ያለችው። እና ይህን አድርገዋል እና ሊታወቅ ይገባዋል። ይህ
እውነተኛ የኢንስታግራም ፔጅዋ ኢንስታግራም ያላችሁ ማጣራት ይችላልላችሁ 57.57500 በላይ ተከታዮች አለው እዛ ላይ በግልጽ ያስቀመጠችው በመልእክትም ያስቀመጠችው እስከ ሊንኩ ያስቀመጠችው መረጃ ነው ከከለኛ የፌስቡክ አካውንቷ ይሄ ነው የሜሮን ጌትነት 2100 ሰው ብቻ የሚከተላት ትንሽ ነው ይሄኛው እንግዲህ በ5 አመት በፊት እንደተፈጠረና በተለይ ፔጅ ትራንስፓረንሲ የሚለውን ከፍታችሁ ደግሞ በደንብ ማየት ስትፈልጉ ፔጅ ሲሆን ከአንድ ሰው በላይ ሊያስተዳድረው ይችላል ፔጅ ሲሆን አካውንት ከሆነ አንድ ሰው ነው ፔጅ ከሆነ ግን 3-4 ሰውም ሊሆን ይችላልና people who manage this page ይሄን ፔጅ ማኔጅ የሚያረጉት የሚቆጣጠሩት ሰዎች ይላል ኢትዮጵያ ውስጥ አሉ እነዚህም 3 ቢያንስ 3 ሰዎች አሉ ይላል 3 ሰዎች የሚቆጣጠሩ ፔጅ ነው ምን ያህል ይሄንን እንደ ሚስ ኢንፎርሜሽን ያልተገባ ነገር ያረጉበት እንደሆነ ታያላችሁ አሁን የሷ እንዲመስል ተመሳሳይ ነገር ይለጥፋሉ ልዩነቱ ምንድነው አሁን ይሄንን ግጥም ከነመስሉ ሷ ለጥፋለች እንዳሳየናችሁ ይሄንን ዚጋ ታዩታላችሁ ይሄው ግጥሙ አለ ይሄው ዚጋም አለ ልዩነቱ እሷ ሴፕቴምበር 23 ላይ ሲሆን የለጠፈችው ይሄ ደግሞ አንድ ቀን በኋላ ሴፕቴምበር 24 ላይ ነው የሚለጥፈው እንግዲህ እንዲመሳሰል ይሄንን ዲቴሎችን ካላያችሁ በስተቀር አታስተውሉትም ተመሳሳይ ይመስላችኋል ይሄደ እሷ እነተኛ የምትለጥፋቸው ነገሮች መልሶ ይለጥፋል እነዚህንም ግጥሞች አሁን ይሄኛውንም ግጥም ተመሳሳይ ግጥም አለና ሴፕቴምበር 12 ላይ ሷ የለጠፈችውን እሱ ሴፕቴምበር 14 ላይ ከሁለት ቀን በኋላ ከፎቶ ጋር አስደግፎ ይለጥፋል የሷ ይመስላል ሁሉም ይታለላል ይሄም እንኳን አደረሳችሁ መልእክት ያለበትን ሴፕቴምበር 11 ሲሆን የለጠፈው እነዚህ ሰዎች እሷ ሴፕቴምበር 10 ላይ እንኳን አደረሳችሁ የሚለውን ሴፕቴምበር 10 ላይ ነው የተጠፈጁ አንድ ቀን በፊት ማለት ነው እና እየተከታተሉ ያንን ያረጋሉ ይህ የውሸት ነገራቸው እንደሆነ አሁን የቤተ ክርስቲያን ራስ ክርስቶስ ኢየሱስ ነው እሱም አሁን ይሄኛውን እሷ እንግዲህ ከሴፕቴምበር 5 ላይ ኢንስታግራም ፔጅዋ ላይም የለጠፈችው በዛኑ ጊዜ ነው ሴፕቴምበር 5 ላይ ጽፋለሽ ለኢትዮጵያ ኦርቶዶክስ ቸርች ባካቹ ጸልዩ ብላ ያሰላለፈችው መልእክት አለ የቤተ ክርስቲያን ራስ ክርስቶስ ነው እሱን ቤቱን ገበያ ሲያደርጉት ዝም አይለም እኛም በክርስቶስ ክርስቲያን የሆንንም እንዲሁ አናደርግም ያ ማለት ዝም አንልም ማለት ነው ስለ ቤተ ክርስቲያን ዝም አንልም የሚል ደስሚል መልእክት አስተላልፋለች ፌስቡክ ፔጅዋ ላይም አካውንቷ ላይም አስተላልፋለች እነሱ ጋር ግን ያልሆነ አንዳንዴ ይዘላሉ አንዳንዴ እንግዲህ ያላለችው ነገር ይላሉ እሷ ያለችው ቤተክርስቲያን ወይ ብራሻሽ ቀኝን ትርሻሽ አላለች ይሄ የሷ መልእክት ይሄ ነበር እና የማምታታት ነገሮች አሉ ያንን ሲያረጉ ነበርና እነታውን ለማወቅ እንድታቁ ነው እንግዲህ እሷን በአጋጣሚው ከተቻለና ፈቃደኛ ከሆነች አነጋግራናትም ለማቅረብ እንጥራለን በተረፈ እነተኛ ሁለት ሶሻል ሚዲያዎች አሏት ኢንስታግራሟ ይሄ ነው ኦፊሻል ሜሮን ጌትነት የሚለው ጌትነት GH ብሎ ነው የሚጀምረው የፌስቡክ አካውንቷም ይሄ ነው እዛው ላይም ትገልጻለች ሜሮን በጌትነት GH ብሎ እንትን አለ ይሄ 261000 ሰው የሚከተለው የትልቅ ፔጅ ሜሮን ጌትነት የሚለው GH የሌለው እንግዲህ እዚህ ጋር ፌስቡክ እንደነገረን በሶስት ኢትዮጵያ ውስጥ በሚኖሩ ሶስት እንግዲህ በሚቀለቡ ካድሬዎችም ሊሆን ይችላል በሚከፈላቸው የሚተዳደር መሆኑን ልታቁ ይገባል እና ያንን ለማሳወቅ ነው ይሄንን ነገር ለማለት ነው ይሄንን አይተው እነዚህ ሁሉ ግለሰቦች ግርማ ጉተማም ይሁን ደረጀ ገረፋም ይሁን ጃዋር መሐመድም ይሁን ስድብ ናዳ ያወረዱባት ሁሉ ይቅርታ ይጠይቋታል ብለን እንገምታለን ሚስ ኢንፎርሜሽን እየበዛ ነው ይሄንን ደግሞ የሚያረጋሉ ከዛም በላይ ደግሞ ብዙ መሰራት እንዳለበት ነው የምናም ነው በዚህ አጋጣሚ እንግዲህ ይሄንን ጉዳይ እንድታቁ ስለፈለግን ነው ስላዳመጣችሁ እናመሰግናለን ሰላም ሆኑ EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል Subscribe Comment Share በማድረግ ቤተሰብ ሁኑ እናመሰግናለን